بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد السلام عليكم ورحمة الله تعالى وبركاته يهي يتياكي نعمل سبروغراماتشن በዚህ ፕሮግራማችን አራደስ የሚከሰቱ ክስተቶችን በተለይ ሸሪዓ ነክ የሆኑ ክስተቶችን ዑለማዎች ምን አሏቸው የሚለው ነጥብ ነው ወደ እናንተ የማደርስላችሁ። እንግዲህ እንደሚታወቀው አሁን ያለንበት ተጨባጭ ኮቪድ-19 ያው ዓለምን ያዳረሰበት ሰዓት ነው። በጣም ብዙ ሰዎችን ለህልፈት ዳርጓል። በጣም ለቁጥር የሚታከቱ ደግሞ እንደዚሁ በህመሙ ታመው ይገኛሉ ማለት ነው። ይሄንን አስመልክቶ እንግዲህ በአለም አቀፍ ደረጃ በሚባልበት አግባብ የአምልኮ ተግባራት በመስጂድም ሆነ በቸርች እንዳይካሄድ ብዙ ሀገራቶች ጁሙአም ሆነ ጀማዓ እንዳይሰገድ በመስጂድ ሙስሊሞች እንዳይሰባሰቡ ውሳኔ ያስተላልፈዋል። በአገራችንም ተጨባጭ እንደሚታወቀው መጅሊሰል አዕላ ያወጣው ውሳኔ አለ። ያ የመንግስትን ማቅጣጫ በመከተልና በሽታው አስቸጋሪ ሁኔታ ላይ ስለደረሰ ያው በንክኪ በትንፋሽና በተለያዩ መሰል ነገሮች ይተላለፋል ተብሎ ስለሚገመት ማንንም ሰው ከኮንታሚኔሽን ይርቅ ዘንድ ግንኙነት መፍጠር የለበትም። መጨባበጥ፣ አብሮ መቀመጥ፣ ብቻ ሶሻል ዲስታንስ መቀመጥ አለበት 2 ሜትርና ከዛ በላይ ርቀቱን መጠበቅ አለበት የሚለውን አስመልክቶ መስጂዶች ተዘግተዋል ማለት ሶላተል ጀማዓም ሆነ ጁሙአ እንዳይሰገድ ተደርጓል። ይሄንን ተከትሎ የተለያዩ እህትና ወንድሞች ታዲያ ጁሙአ እንዴት ነው የሚሆነው? መስጂድ ከተዘጋ ጁሙአን በቤት ውስጥ መስገድ ይቻላል ወይ የሚሉ ጥያቄዎች በቀኝም በግራም ይደመጣሉ። እኔም እነዚህን ጥያቄዎች ባየሁ ጊዜ ነሸጎግልን ለመጎልጎል ሞከርኩኝ። ነሸጎግል ደግሞ የተለያዩ የመሻይኾችን አቋም የተለያዩ መሻይኾች በዚህ ወቅታዊ ሁኔታ ላይ የሰጡትን ብይን በዩቲዩብም በዌብሳይትም ጽሁፎቻቸው ላይ አስቀምጠው አገኘሁ ማለት ነው። ሁላሶ ምንድነው እንግዲህ ማንኛውም ፈተዋ ማለት እንግዲህ ልዩነት ያለበት አጀንዳ ማለት ነው። ፈተዋም ይሆነው ልዩነት ያለ ሙተፈቅ አለይህ ቢሆን ከሐዲስ ከቁርአን በቀጥታ ነሱ ቢገኝ ፈተዋ አያስፈልገውም። ያንኑ የተባለው ነገር በቀጥታ መተግበር ነበር የሚሆነው። ነገር ግን ቁርአንና ሐዲስ ላይ ወይ አሻሚ ሆኖ ሲመጣ ወይ ደግሞ ሐዲስ ላይ ከሆነ ደካማ ሆኖ ሲመጣ በዘመኑ ያሉ ዑለማዎች ለተከሰተው ክስተት አፋጣኝ የሆነ ምላሽ ጊዜያዊና አፋጣኝ የሆነ ምላሽ ይሰጣሉ። ወይም ደግሞ አንዳንድ ፈተዋዎች ዘመን ተሻጋሪ የሚሆኑበት አግባብም ይፈጠራል ማለት ነው። ስለዚህ እኔ እንዳስለመድኳችሁ የማደርገው ከኔ ከአንድ ተራ ተማሪ ሳይሆን ከዑለማዎቹ የተባለውን ነገር ነው ላሳያችሁ የምሞክረው። ምናልባት እኔ በኮንሴፕት ደረጃ ዑለማዎቹ ያሉትን ነገር ወደ እናንተ ካደረስኩኝ እናንተ ደግሞ ከስር ላይ በማስቀምጥላችሁ ሊንክ መሰረት ገብታችሁ ዑለማዎቹ ምን አሉ የሚለውን ነገር እንድታዩት ነው የምጋብዛችሁ። ባጭሩ ሁለት አይነት አቋሞች ናቸው ያሉት። የመጀመሪያው አቋም አይ ሶላተል ጀማዓ ግዴታ የተደረገው ጃሚዕ በሆነ መስጂድ ሰዎች ፈስዓው ኢላ ዚክሪላህ ነው። ስለዚህ ወደዛ ወደ መስጂድ ሄደን ነው እንጂ መስገድ ያለብን፣ በየቤቱ መስገድ አይቻልም የሚል ብይን ያስቀመጡ ዛሬ ኮቪድ-19ን አስመልክቶን ብቻ ሳይሆን ኢስላም ዌብ እና ሌሎችም ሳይቶች ቀድሞ ቤት ውስጥ መስገድ ይቻላል ወይ ተብሎ ለተጠየቁ ጥያቄዎች የሰጡት ብይን አለ። ባሁንም በዚህም ተጨባጭ መስጂድ እንደውም እንትን መደረግ የለበትም መስጂድም መሰገድ አለበት፣ ከዛ ውጭ ከሆነ ሰቅጧል፣ ግዴታው ተነስቷል። ስለዚህ ቤት ውስጥ መስገድ አይቻልም፣ ጁሙአ ሳይሆን ዙህር ነው መሰገድ ያለበት የሚሉ ዑለማዎች ብይን አለ ማለት ነው። ይሄ በአንድ በኩል የሚቀመጥ ሲሆን ሁለተኛውና እኔንም ያሳመነኝ ይቅና አደረገኝ ፈተዋ ግን አይ በዚህ በኮቪድ-19 ቫይረስ ምክንያት መስጂድ ተገኝተን ጁሙአን መስገድ ግዴታችን የነበረ ቢሆንም ነገር ግን መስጂድ ውስጥ መሰባሰብ ደግሞ በዚህ ሐዲሳ ምክንያት ከተከለከለን ሁሉም በየቤቱ ሊሰግድ ይፈቀድለታል የሚል የዑለማዎች ብይን አግኝቻለሁ። ይሄ በሁለት አይነት መልኩ ነው የማሳያችሁ። ሊንኩ ከስር ያለውም እነዚህን ሁለት ነገሮችን የሚያሳይ ነው። አንደኛው
ታላቁ ሼክ የሞሪታንያው ተኩዊነል ዑለማን የመሰረቱት ታላቁ ምንወዳቸውና ምናፈቅራቸው ሼክ መሐመድ ሐሰን ዊልደደደው የሳቸው ፈተዋ ነው። የሳቸው ፈተዋ ለዚህ ጥያቄ የመለሱት ነገር ምንድነው የሚለው የሙስሊምን ሐዲስ አጣቅሰው ድምጹን ስለምትሰሙት እዛው ተውላችኋለሁ። ይህንን የሙስሊም ሐዲስ በአጠቃላይ ሶስት ሰዎች ካላችሁና አንዳችሁ ኢማም ሆኖ ሁለቱ ተከትለው ጀማዓ አድርገው ሊሰግዱ ይችላሉ የሚለውን ሐዲስ አላ ኢጥላቂ ዑሙሚያውን ይዘው ይሄ ለጀማዓም ሆነ ለጁሙዓ ያገለግላል። ጁሙዓ በመስጂድ ብቻ ይሰገድ የሚል ነስ የለንም። እንደውም የመጀመሪያው ጁሙዓ ሲጀመር የተሰገደው በተምር ዛፍ አይደለም ወይ? ሁለት ሶስት ሆኖ አይደለም ወይ የጀመሩት? 40 ይሁን 12 ይሁን 50 ይሁን የሚሉ ቁጥሮች ምንም አይነት መሰረት የለም ላቸውም። ስለዚህ ሶስት አቀለል ጀማዓ ትንሹ የጀማዓ ቁጥሩ ሶስት ነው። ሶስት ሰዎች ሪጃል የሆኑ ነገር ግን ያው ሌሎች ሹሩጦች አሉት። እነዚህ ሶስቶቹ ሰዎች ወንድ መሆን አለባቸው፣ ባሊግ መሆን አለባቸው፣ ህፃናት ሳይሆኑ ያው ጨዋ መሆን አለባቸው። አሁን እንኳን ይሄኛው እንትን ብዙም እንትን አይደለም እና ሙስሊም መሆን አለባቸው። እንደዚህ አይነት በየትኛውም ሰዓት ላይ የጁሙዓን መስፈርት ካሟሉ እና ትንሹ አቀለል ጀምዑ ሶስት ብለውን ይህን ሐዲስ መረጃ አድርገው የሄዱት። ስለዚህ በዚህ አግባብ ቤት ውስጥ መስገድ ይቻላል የሚል አለ። እንደውም ቤታቸው ኹጥባ አድርገው ያሰገዱበትም አጭር የአንድ ደቂቃ ከምናምን እንትንም ምስልም አለችላችሁ። ገብታችሁ ዩቲዩብ ረስሚ የሆነ የሳቸው ቻናል ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይሄኛው አንዱ ነው። ስለዚህ ምንድነው ያልኳችሁ ሶስት ሰዎች ካሉ፣ ሶስት ወንዶች ካሉ ቤታቸው ውስጥ ሁለት አዛን አድርገው ሁለት ኹጥባ ቀርተው አንዱ ኢማም ሆኖ ሁለቱ ኢማም ሆኖ ሌላ ሴትም ወንድም ከዚህ በላይ ቁጥሩ ካለ ችግር የለውም፣ ህፃናትም ካሉ ይከተላሉ፣ በዚህ አግባብ መስገድ ይቻላል ነው ያሉት ሼኹ አላህ ይጠብቃቸው። ሁለተኛው አመለካከት ደግሞ የአዝሃሩ ኸሪጅ የሆኑት ሼክ ዒሳም ቲሊማ እሳቸው ናቸው። እሳቸው ደግሞ ይሄ ጥያቄ እንደደረሳቸው ጉዳዩ አፋጣኝ መሆኑ ስለገባኝ ይላሉ። እዚሁ ማብራሪያቸው ላይ የሆነ ሰው ተንቢህ አድርጓቸው ነው። እሳቸው ደግሞ የእብኑ ሐዝም ኪታብንና የሙንዚሪ ይመስለኛል ታዩታላችሁ ቪዲዮ ላይ። እነዚህን ሁለቶቹ መሻይኾች ያቀረቡትን መረጃ ነው ኪታቡን እየገለጡ የሚያሳዩት ማለት ነው። እንግዲህ ኢማም ኢብኑ ሐዝም ጁሙዓን አስመልክቶ ዑለማዎቹ ምን ምን እንዳሉ ይደረድሩና ዘን መጨረሻ ላይ ግን አይ ይሄ ሁሉ ግዴታ አይደለም፣ ለምሳሌ 50 ያሉ 40 ያሉ ኢማም ሻፊዒ መዝሀብ ለምሳሌ 40 የሚለው 12 ያሉ አሉ፣ ሌሎችንም ቁጥሮች የጠሩ አሉ። ይሄ ሁሉ ምንም አይነት ማስረጃ የለውም። ስለዚህ አቀለል ጀማዓ ደግሞ ምንድነው የሚሉት ሁለት ሰው ነው ይላሉ። ሁለት ሰዎች ካሉ ጁሙዓን ቤታቸው ውስጥ ሆነው መስገድ ይችላሉ የሚል እሳቸው በዚህ አግባብ አስቀምጠዋል። የዚህኛውንም ሼክ እንደዚሁ ትልቅ ኢማም ናቸው ይሄኛውም የእሳቸውንም ድም ምስሉ ላይ ማየት ትችላላችሁ። በዚህ አግባብ አቀለል ጀማዓ ነው። የሁለቶቹ መሻይኾችን ማሳየት የፈለግኩት አንደኛው ሶስት ነው የሚሉት ሼክ ደደው፣ ይሄኛው ደግሞ ሁለት ነው የሚሉት። ሁሉም ግን ቤት ውስጥ ወይም ደግሞ ከመስጂድ ውጭ ባለ ቦታው ሰፈርም ላይ ሆነ ሌላም በየትኛውም አጋጣሚ ጁሙዓን መስገድ ይቻላል በሚለው ላይ ደግሞ አንድ ሆነዋል ማለት ነው። ይህን ሲባል እንግዲህ ምናልባት ይሄ ወባ አላህ ያንሳልን እሱን እንዲያነሳልን ነው ምኞታችን። ግን ይቆይ ቢባልስ እንዴት ነው ሁሌ ጁሙዓ ሳይሰገድ ሊቆይ ነው ወይ? በዛ ላይ ደግሞ ምንም አይነት መስጂድ ብቻ ይሁን የሚል መረጃ ሳናገኝ እንዴት ነው ሰው የጁሙዓ ስሜት ከውስጡ እንዲወጣ ቢችልስ? ስለዚህ ቤቱ መስገድ አለበት፣ አትሊስት ይሄ ሸዓኢሩን ኢሕያ ማድረግ ይችላል ቤት ውስጥ ሆኖ የሚሉ ማስረጃዎችን አቅርበዋል። እና እነዚህን ሁለት መሻይኾች እንደውም የሱዳኑ ጠይባ ቲቪ ላይ የሚቀርቡት ዶክተር እኒ ዶክተር የዶክተር መሐመድ ዊልደደደውን ሼክ መሐመድ ሐሰን ዊልደደደውን እንትን አስመልክተው እሳቸው ላይ ሩዱዶቹን አይተው ትክክል አይደለም እናንተ እንደዚህ እያደረጋቸው ያላችሁት ሼኹ ትክክል ናቸው ብለው አጠናክረውታል። ሌሎችም በጣም ብዙ መረጃዎች አሉ እና ጎግል እንድታደርጉና የእነዚህን መሻይኾች አመለካከት እንድታዩትና ፊህ ሳዓ ሰፊ ነው ለማለት ያህል ነው ይህንን ወደ እናንተ ላደርስ የወደድኩት። ስለዚህ ገብታችሁ የእነዚህን መሻይኾች ዩቲዩብ ቻናላቸውንም ሆነ እንዲሁ ብትጽፉለትም ሶላተል ጀማዓ በቤት ውስጥ መስገድ ይቻላል ብላችሁ ብትጽፉለትም የተለያዩ ዌብሳይቶች የተለያዩ መሻይኾች ያሉ
ያሉትን ማገኘት እንችላለን ማለት ነው። ይሄንን ወደ እናንተ ካደረስኩ ይሄ የጥያቄና መልስ ፕሮግራማችን ነበር። እንግዲህ ከኔ አይደለም አደራችሁን፣ እኔ ምንም የጨመርኩት የቀነስኩት ነገር የለም። በቀጥታ እነሱ ያሉትን በአረበኛ ስለሆነ የተናገሩት አረበኛውን ሁላችንም ላንረዳው ስለምንችል እኔ ወደ አማርኛ መለስኩት እንጂ ከራሴ የጨመርኩት ቅንጣት የለም። ይሄን ማድረስ ደግሞ ኃላፊነቴ ነው ብዬ ስለማስብ ነው። እንደምትጠቀሙበት ተስፋ አደርጋለሁኝ። በቤታችን ውስጥ ጁሙዓን መስገድ እንችላለን። የመጨረሻው መልእክቴ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።